በ10 ደቂቃ ይሄንን የመሰለ ስኒየ ቶስት ሰርቼ ጨርሼ የራሷን ፊት የልጇን እያየች ስታመሙ ታማ ተጨንቃየ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒ ሀበሻዊት ቤተሰቦች እህት ወንድሞቼ እንዴት ናችሁ? ውድ ኢትዮጵያውያን በሙሉ እንዴት ቆያችሁልኝ? ከኔ ጋር አልሐምዱሊላህ። ረመዳን እንዴት ነው? እየፈጠነ ነው ረመዳን። አላህ ከኢባዳ ሰዎች ጋር ተጠቅመውበት ካለሁት ሰዎች ጋር አላህ ይጨምረን ማለት ነው። በጣም ፈጥኗል ዘንድሮ እና ዛሬ በሌላ ቪዲዮ ብቅ ብያላችኋለሁ ጓደኞቼ። ዛሬ ይዤ የመጣሁት ሲኒየ ቶስት ማለት ነው። ይዤ የመጣሁት ወይም ሲኒየ ስለስ ይሉታል እዚህ ማለት ነው። ስለዚህ የሚያስፈልጉን ነገሮች ካሮት አለኝ፣ ኩሳ አለኝ፣ ካሮት፣ ኩሳ፣ ሽንኩርት፣ ሶስቱ ነገሮች ነው መጠቀመው። ሌላ ደግሞ ክሬማቶች አሉኝ፣ ጅብን ክራፍት፣ ማይኒዝ፣ ቀሽጠ ወይም ክሬም አለኝ ማለት ነው። እዚህ ጋር አሉ እነሱ ቀሽጠ ወይም ክሬም፣ ጅብን ክራፍት፣ ማይኒዝ አለኝ። እዚህ ጋር ቶስት አለኝ ማለት ነው። ስለስ አለኝ ማለት ነው። ስለዚህ አሁን በቀጥታ ወደ ስራው እገባለሁኝ። ቪዲዮ እስከ መጨረሻ ተከታተሉ፣ በላይክ ጀምሩት ጓደኞቼ። እና አሁን ካሮቶች አታክልቶቹ አጣጥቤ ከታትፌ እመለሳለሁኝ። ሌላ ደግሞ እዚህ ጋር ዶሮ አለ፣ የዶሮ ሰደር አለኝ ማለት ነው ጓደኞቼ። ያው እየቀቀልኩት ነው እዚህ ጋር አለኝ። ስለዚህ አጥንት የሌለበት ማለት ነው። በኋላ ከበሰለ በኋላ እፈትተዋለሁ። ከተፌ መጥቼ ያለው በትናንሹ ነው የከተፍኩት። ይህንን ይመስላል አያችሁ። በዚህ መልኩ ከትፌ ያለሁኝ። ኩሰውንም እንደዛው ሽንኩርቱንም በትንንሹ ከታትፌ መጥቼ ያለው። አሁን ወደ ስራዬ እገባለሁኝ ማለት ነው። እሺ ጓደኞቼ፣ እዚህ ጋር የታጠበ ድስት አለኝ ጥጄዋለሁኝ። አሁን የወይራ ዘይት ወይም ዘይቱን ጨምራለሁኝ በትንሹ። ቀጥሎ ሽንኩርት ጨምራለሁ ማለት ነው። አሁን ሽንኩርት ጨምሬያለሁኝ። ትንሽ ቀላ ይበልና ካሮቱን ኩሳውን ጨምራለሁኝ ማለት ነው። ያው ብዙ አይበስልም ካሮቱንም ኩሳውንም ትንሽ በቃ ትንሽ እንፋሎት ነው እንትን የሚለው እንጂ አይበስልም ማለት ነው። እና እዚህ ጋር ዶሮ ላይ ማለት ነው የጨመርኩት ነገር አለ፣ አላሳየኋቸውም። እንትን ጨምሬያለሁኝ፣ ሂል ጨምሬያለሁኝ፣ ዳርሲን ወይም ቀረፋ አንድ እንትን ጨምሬያለሁ። ሌላ ደግሞ ፍልፍል አስዋድ እንትኑ ፍሬው ማለት ነው የተፈጨ ሳይሆን ከቡብ ፍልፍል አስዋድ ጨምሬያለሁኝ። ወረቅ ቃር ነው ምንድነው የሚሉት ደግሞ እሱን ጨምሬያለሁ። ለምን ብትሉ ትንሽ የዶሮ ሽታ ይሄዳል ማለት ነው። በጣም አሪፍ ነው፣ እናንተም ጨምሩበት። ስለዚህ ሲበስል በትናንሹ ከተተዋለሁኝ። በኋላ አሳያችኋለሁ እንዴት እንደሚሰራ ማለት ነው። እና ጓደኞች ያው ሽንኩርት ትንሽ ጠበስ ብሎልኛል። አሁን ካሮቱንና ኩሳውን እጨምራለሁኝ ማለት ነው። አሁን ሁለቱን ጨምሬያለሁኝ። ትንሽ ነው፣ ብዙ ጊዜ አይሰጠውም። 5 ደቂቃ ብቻ 5 ደቂቃ ብቻ እሳት ላይ ታስቆይታላችሁ። ብዙ መብሰል የለበትም ማለት ነው። በጣም ያስጠላል ሲበስል። ስለዚህ ለ5 ደቂቃ እሳት ላይ አስቆየውና በኋላ ዶሮውን እጨምራለሁኝ ማለት ነው። የዶሮ ስጋ እጨምራለሁኝ ማለት ነው። አሁን ይሄ ለ5 ደቂቃ ከድኜ እሳት ላይ አስቆየዋለሁኝ ማለት ነው። ምንም ነገር ውሃ አያስፈልገውም።
በቃ በእንፋሎት ብቻ ነው እንደዚህ የሚበስለው። ስለዚህ ጓደኞቼ ተመልሼ እመጣለሁ። በዚህ መልኩ እያማሰላችሁ 5 ደቂቃ ሲሞላው እሳቱ ታጠፍታላችሁ። ወላሽ ማይቢ ማያኝ በቃ በእንፋሎቱና ትንሽ ዘይት ስለጨመርኩኝ ዘይቱን ስለጨመርኩኝ በሱ በቃ ይበስላል ማለት ነው። ጓደኞቼ አሁን አታክልቱን ይበቃዋል። 5 ደቂቃ ሆኖታል ማለት ነው። አሁን ይበቃዋል። እሳቱን አጥፋለሁኝ። በኋላ የዶሮ ስጋውን ስጨምር ትንሽ እሳት እለኩስበታለሁ ማለት ነው። በኋላ ስጨምር አሳያችኋለሁኝ። አብራችሁን ቆዩ ጓደኞቼ እና ጓደኞቼ ዶሮ ሰደሩን በስሎልኛል። አሁን እሱን በትናንሹ ፈትተዋለሁኝ ማለት ነው። አፈታታውና ከዛ በኋላ ከአታክልቱ ጋር እጨምረዋለሁኝ ማለት ነው። አብራችን ቆዩ። ትንሽ ቀዝቀዝ ይበልና ጓደኞቼ የዶሮ ስጋው በዚህ መልኩ አዘጋጅቼዋለሁኝ። አጥንት ያለበት ስጋ ሳይሆን ይሄ ሰደር የሚባለው ስጋ ነው፣ የዶሮ ስጋ ነው። በዚህ መልኩ በእጄን በትናንሹ አድርጌዋለሁኝ። አሁን ከአታክልቱ ጋር ጨምሬ አማስለዋለሁ ማለት ነው። ጓደኞቼ አብራችን ቆዩ። አሁን ስጋውን እጨምራለሁኝ። ያው የዶሮ ስጋ ነው ብያቸዋለሁ። በዚህ መልኩ ጨርሼ ጨምረውና አማስለዋለሁኝ። እመለሳለሁ። በዚህ መልኩ አማስየዋለሁኝ። አሁን ትንሽ እሳት ለኩሰበትና ጅብን ክራፍት እነዚህ ክሬሞቹን እጨምራለሁ ማለት ነው። ጓደኞቼ እሳት ለኩሼ እጨምራለሁኝ ማለት ነው። ተመልሼ እመጣለሁኝ። አሁን ጅብን ክራፍት እጨምራለሁኝ። ጅብን ክራፍት ማለት ነው ይሄንን። ሌላ ማይኔዝ እጨምራለሁ በትላልቁ ማንኪያ 3 ያክል እጨምራለሁ ማለት ነው ጓደኞቼ። አሁን ጨምሬያለሁ። በደንብ አድርጌ አማስለዋለሁ ማለት ነው ጓደኞቼ። ፍልፍል አስዋድ ቆንጆ በርበሬ ማለት ነው በትንሹ እጨምራለሁኝ። ጨው እጨምራለሁ። በቃ ባህራት ሌላ አያስፈልገውም። ያው ጅብን ክራፍት፣ ማይኔዝ፣ ፍልፍል አስዋድ፣ ጨው ማለት ነው የጨመርኩት። ስለዚህ ጓደኞቼ በደንብ አማስለውና በቃ እሳት አያስፈልገውም። ትንሽ እሳት ለኮብሼበታለሁ። አያስፈልገውም። እሳቱን አጠፋዋለሁ ማለት ነው ጓደኞቼ። አሁን ቶስቱን አዘጋጃለሁ ማለት ነው። ቶስቱን የምንፈልገው ነጩን ብቻ ነው። ይሄ ቡኒው ከዳርዳሪ ያለው ቆርጬ አስወግድለታለሁ ማለት ነው። ስለዚህ አሁን እቆርጣለሁኝ ማለት ነው። ተመልሼ እመጣለሁ ጓደኞቼ። ይሄውና ሁሉንም በዚህ መልኩ አዘጋጀዋለሁኝ። በመቀጠል ይሄንን አዘጋጃለሁኝ። ቀሽጠው ወይም ክሬም ማለት ነው። ቀሽጠው የምፈልገው የእንትን ቶስቱ ከላይ የምቀባው ነው ማለት ነው ጓደኞቼ። ይሄውና ይሄንን ማለት ነው እና ይሄን አዘጋጃለሁኝ። ፍልፍል አስዋድ ወይም ቆንጆ በርበሬ ብቻ በመጨመር እሱን አዘጋጃለሁ። ከዛ ከላዩ እቀባዋለሁ ማለት ነው። አብራችን ተከታተሉኝ። አሁን ቅሽጠት ጨምሬያለሁኝ፣ ክሬም ማለት ነው። ጅብን ቡክ እጨምራለሁኝ። ከዛ ማይኔዝ
እጨምራለሁ። አንዳንድ ማንኪያ የሚሆን ጅብን ቡክ ማለት ይሄኛው ማለት ነው እጨምራለሁኝ። ያኒ ሶስ ማለት ነው። ከላይ መቀባው ነው እኔ ማዘጋጀው። ከዛ ፍልፍል አስዋድ መልህ እጨምራለሁ ማለት ነው ጓደኞቼ። በዚህ መልኩ አዘጋጅቼዋለሁኝ። ያውና የመጨረሻው ነው። አሁን ቶስቱ ያዘጋጀው ቶስት አለ ይሄኛው ማለት ነው። ሳህኑ ላይ አደርጋለሁኝ ጓደኞቼ። ለመቅረጽ አላመቸኝም ነበር። መጀመሪያ ቶስቱን አድርጌ ያለሁኝ አንድ ስቴፕ፣ ከዛ ክሬም ቀብቼዋለሁኝ። የዶሮ ስጋውን ያዘጋጀሁት ከላይ አድርጌ ያለሁኝ ይሄ። አሁን ደግሞ ሁለተኛ ስቴፕ ጀምራለሁ ማለት ነው። ያያችሁ ሁለተኛ ስቴፕ በዚህ መልኩ መጀመሪያ ከታች አድርጌ ያለሁኝ፣ አሁን ሁለተኛ። ከዛ ጨርሼ በዚህ መልኩ ሁሉንም ቦታ እንደዚህ ያስቀምጥበታለሁኝ። ከዛ ክሬም ማለት ነው። ያውና ጓደኞቼ በዚህ መልኩ ጨርሼ ያለሁኝ። አሁን ክሬሙን ከላይ ቀባዋለሁኝ ማለት ነው። በዚህ መልኩ ሁሉንም ጨምሬ ያለሁኝ ከላይ ክሬም። አሁን የዶሮ ስጋ አርጋለሁኝ። ያው ከላይ ሁሉንም አደርሰዋለሁኝ። ይሄ ከክሬሙ በላይ ይሄንን አድርጌ ያለሁኝ ዲያዩ ማለት ነው። ዶሮ ስጋ ሁሉም ቦታ አደርሰውና ከዛ ሶስተኛ ቶስት አደርግበትና ከላይ ክሬም ነው ማደርግበት። ስለዚህ መጨረሻውን ለማየት ተከታተሉ ማለት ነው ጓደኞች። የዶሮ ስጋው አደርሻለሁኝ። አሁን ቶስት ከላይ አደርግበታለሁ ሁሉም ቦታ በዚህ መልኩ ጨምሬ አስተካክዬ ክሬም ከላይ አድርጌበት እመለሳለሁ ማለት ነው። አሁን መጨረሻ ላይ ክሬምን አድርጌያለሁ ጓደኞቼ። በቃ የመጨረሻ ስቴፕ ነው ይሄ። ከላይ ያደረኩት ትንሽ ዝብደ ነው፣ ትንሽ ቀላ ያደርገዋል። ስለዚህ አሁን ፍሮን እሳት ለኩሽ ያለሁኝ። ፍሮን ውስጥ ከላይ ብቻ ነው የምለኩሰው ማለት ነው ለ10 ደቂቃ። ስለዚህ አብረን እናያለን እስከ መጨረሻ ጓደኞቼ። አሁን የመጨረሻ ስቴፕ ደርሻለሁ። ከፍሮን አውጥቼዋለሁኝ። ይበቃዋል፣ በስለዋል። ያው መፍሰል አይጠበቅበትም፣ ብቻ ከላይ ቀላ እስኪል ነበር መጀመሪያም ፍሮን ውስጥ ያስገባሁት። አሁን ይበቃዋል። ማሻላ የሆነ ሲኒየ ቶስት ነው ወይም ሲኒየ ስላስ ይሉታል እዚህ ጓደኞቼ። ቀለል ያለ ምግብ ነው። ሰርታችሁ ሞክሩ፣ ትወዱታላችሁ። በሌላ ቪዲዮ እስከመጣ ደህና ቆዩልኝ። ሼር፣ ሰብስክራይብ፣ ላይክ ማድረጋችሁ አትርሱ ጓደኞቼ። በሌላ በጥሩ ቪዲዮ እስከመጣ ደህና ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።